ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ለልደት ካዘጋጀሁት ቀላል የኩኪስ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ። አዳዲስ ቪዲዮ ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ኩኪሱን ለመስራት የተጠቀምኩት 2 ከግማሽ ኩባያ ወይም 300 ግራም ዱቄት፣ 1 ኩባያ ወይም 200 ግራም ስኳር፣ 1 ኩባያ ወይም 227 ግራም ቅቤ፣ 1 እንቁላል፣ የምግብ ከለርና ለጣዕም 1 የሻይ ማንኪያ ቫኒላ ናቸው። በምናቦካበት እቃ ውስጥ ቅቤውን እናስገባና አላላ ብሎ ወደ ሊጥነት ይቀየርልን ድረስ እናዋህደዋለን። አንድ ኩባያውን ወይም 200 ግራሙን ስኳር አስገባለሁ። ስኳሩን ለሁለት ከፍዬ ነው ማደርገው። ግማሹን አሁን አስገባለሁ። አሁን ደግሞ የቀረውን ግማሹን ስኳር አስገባና አዋህዳቸዋለሁ። ስኳርና ቅቤውን እንደዚህ በደንብ አዋህደን ወደ ሊጥነት ከተቀየሩልን በኋላ እንቁላሉን እናስገባለን። እንቁላሉን መተቼ ነው ያስገባሁት። እንደዚሁም ቀጥታ ማስገባት እንችላለን ከፈለግን። አንድ ሻይ ማንኪያ ቫኒላ አስገባና አዋህዳቸዋለሁ። ሁሉም ተቀላቅለው እንደዚህ በደንብ ከተዋሃዱልን በኋላ ዱቄቱን እናስገባለን። ዱቄቱንም ልክ እንደ ስኳሩ ግማሽ ግማሽ እያደረኩ ነው ማስገባው።
ሊጡን ለሁለት እኩል ቆርጠውና አንደኛው ላይ የምግብ ቀይ ከለር አድርገበታለሁ። ከለሩ ቆንጆ ሆኖ ተዋህዶልኛል። አሁን ደግሞ ዳምጭ አስተካክለዋለሁ። የማብሰያውን ወረቀት ካላገኘን ጠረጴዛ ላይም ቢሆን ዳምጠን ማስተካከል እንችላለን። ሁለተኛውንም ሊጥ ተመሳሳይ አድርጌ ዳምጭ አስተካክለዋለሁ። አሁን ደግሞ ሊጦቹን አንዱን ባንዱ ላይ ደርቤ አስተካክላቸዋለሁ። ትንሽ ቀጠን እንዲለልን እንዳመጠንና እናስተካክለዋለን። በጎንና በጎን የተረፈውን ሊጥ እቆርጣለሁ። ባንዱ በኩል ቀዩ ረዝሟል፣ ባንዱ በኩል ደግሞ ነጩ ረዝሟል። ስለዚህ ሁለቱንም ቆርጬ አስተካክላቸዋለሁ። ከዛ ቀስ ይያልን ተጠንቅቀን እየጠመዘዝን እንጠቀልለዋለን። ሊጡን እንደዚህ ጠቅለለንና ቅርጽ ሰተን ከጨረስን በኋላ በላስቲክ ደግሞ ጠቅለለን ለ15 ደቂቃ ፍሪጅ ውስጥ እናስቀምጣለን። ሊጡን ከ15 ደቂቃ በኋላ ከፍሪጅ አውጥቻለሁ። አሁን ደግሞ በቢላ እየቆረጥኩና ቀርጽ እየሰጠው ወደ መጋገርበት ትሪ ላይ አደርጋለሁ። ኦቨንን 350 ወይም 180 አድርጌ ለ10 ደቂቃ ካሞኩት በኋላ ተመሳሳይ አድርጌ 350 ወይም 180 አድርጌ ለ15 ደቂቃ ነው ያበሰልኩት። ከጎን ከጎን ከሊጡ ላይ የቆረጥኩትንና የተረፉኝ ሊጦች ቅርጽ ሰጥቼ የኮከብና የልብ አብሬ አብስያቸዋለሁ። ይህን ይመስላል ቀላል የኩኪስ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።